ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ ከሐመር ሚዲያ ልዩ ዘገባችን ወደ እናንተ መድረስ ጀመረም። በአማራ ክልል የግጭት ቀጠና ሆነው የሰነበቱት ባህር ዳር፣ ጎንደር እና ሌሎች ከተሞች በመጠኑ ወደ መረጋጋት ተመልሰዋል። በባህር ዳር እና ጎንደር ትናንት የተኩስ ድምፅ ሳይሰማ እንደዋለ የተለያዩ የዜና ምንጮች የከተማዎቹን ነዋሪዎች ጠቅሰው እየዘገቡ ነው። ባህር ዳር እና ጎንደርን ጨምሮ በስድስት የክልሉ ከተሞች ከትናንት ጀምሮ የሰዓት እላፊና ሌሎች ገደቦች ተግባራዊ እየተደረጉ እንደሚገኙ ይታወቃል። በመከላከያና በፋኖ መካከል ሲደረግ የነበረው ውጊያ መቀዛቀዙንና በአንጻራዊነት ከከተሞች ወጣ ማለቱን ተከትሎ ነዋሪዎች እፎይ ማለትም ጀምረዋል። በትልልቆቹ ባህር ዳር እና ጎንደር እንዲሁም ሌሎች ግጭቱ ተባብሶ በታየባቸው ከተሞች ለቀናት ተቋርጠው የነበሩ አገልግሎቶች እንደገና ለመጀመርም እንቅስቃሴ ላይ ናቸው። በግጭቶቹ ምክንያት ወደ ቤቱ ከቶ የነበረው ሰውም አሁን የዕለት ጉርሱን ለማሟላት እንደተለመደው ደፋ ቀና ማለቱን ተያይዞታል። መንግስት ወሰድኩት ባለው እርምጃ ምክንያት ከተሞችን አስለቀቅ ያለው ሲል፣ ታጣቂዎቹ ደግሞ ንጹሐን እየተጎዱ ስለሆነ ከተሞችን ለቀን ለመውጣት ተገደናል ማለታቸው አይዘነጋም። የሁለቱ አካላት መግለጫዎች እርስ በርስ የሚጋጩ ቢሆንም እውነቱ ግን አሁን ከተሞቹ በአንጻራዊ ሰላም ላይ መገኘታቸው ነው። ይህንን ሰላም ተከትሎ ታዲያ በባህር ዳር፣ በጎንደር እና በሸዋሮቢት ያለው አሁናዊ ሁኔታ ምን ይመስላል የሚለውን ከነዋሪዎቹ አንደበት እናደምጣለን። አንድ የባህር ዳር ነዋሪ በባህር ዳር የተኩስ ድምፅ እንዳልተሰማ፣ ሆኖም መከላከያ ሰራዊት በከተማ ቤት ለቤት እየተዘዋወረ ተጠርጣሪዎችን ለመፈለግ ፍተሻ ሲያካሄድ ነበር ሲል ለውጭ የዜና ምንጮች ተናግሯል። ሌላ የከተማዋ ነዋሪ ደግሞ ተከታዩን አስተያየት ሰጥቷል። በጎንደር ከተማ ያለው ሁኔታም በተመሳሳይ አንጻራዊ መረጋጋት የታየበት ነው። አንድ የከተማዋ ነዋሪ ለአሜሪካ ድምፅ ራዲዮ እንደተናገሩት ጎንደር ከሰሞኑ ከነበረው ሁኔታ በተሻለ ሁኔታ ላይ ትገኛለች። ነዋሪዎች ወደ ወትሮ እንቅስቃሴያቸው ለመመለስም ጥረት እያደረጉ ነው። ቀብርም እየተፈጸመ ነው። ያልተላቀሰም ደመር እየተላቀሰ ነው። ዛሬ ነው እንግዲህ ቢሆን ግንኙነት የተደረገው። አብዛኛው ግድያ ደግሞ ንጹሐን ላይ መንግስት ደግሞ እንደዚህ አስተውሎት መሄድ አለበት። ይህ ነገር አሁንም ሊቀጥል ስለሚችል በሰከነ መንገድ ከባኖቱ ጋር ሰከነ መንገድ ያየው አዋጭ ሆነ ዘን እንገምታለን። ከዛ ውስጥ እንቅስቃሴ አልፎ አልፎ ተጀምሯል። ያን ያህል አድጋቢ አይደለም። ሰው እንዳልኩ በድንጋጤ ውስጥ ነው ያለው። ሰው ስጋት ላይ ነው። ነገ ምን ይፈጠራል አይነት ስሜት ድንጋጤ ስላለ እስካሁን ያን ያህል ስራ የተጀመረ ነገር የለም። ያን ያህል የለም። መከላከያ መከተማው ወጥቷል። ሞጣ ብሎ አግኝ ወጣ ብሎ የሉም አይታዩ። ሰውም አሁን ምግብ የሚያጣበት እርግጠኛ ይፈጠራል ብዬ ነው ገምተው። በዚህ ከቀጠለ ለምሳሌ የጾም ምግብ ነው አብዛኛው የሚመገበው። እነዚህ የሚያመጣቸው ከአርሶ አደሩ ነው። አርሶ አደሩ ደግሞ ገቢ ያቀልበት
የሰሞኑ ጥቃት ከበድ ብሎ ከተስተዋለባቸው ከተሞች መካከል አንዷ የሆነችው ሸዋሮቢትም በጥቂቱም ቢሆን የሰላም አየር መተንፈስ ጀምራለች። በከተማዋ ስላለው አሁናዊ ሁኔታ ነዋሪዎቿ እንዲህ ይናገራሉ። አሁን ደህና ሰላም አይደለም። አሁን ትንሽ ከፍላት ጋር በደብረ ታቦር ከተማ ደግሞ እንቅስቃሴ በጣም ቀዝቃዛ እንደነበረ ነዋሪዎች በጊዜው ወደ ቤትም እንደሚከተቱ ይናገራሉ። አሁን በከተማዋ ምንም አይነት የተኩስ ድምጽ ባይሰማም ከሶስት ሰው በላይ ሆኖ በከተማዋ ውስጥ መንቀሳቀስ ግን አይቻልም። የጦር መሳሪያም ሆነ ስለት ያለው ቁስ ይዞ መንቀሳቀስም ሆነ መገኘት አደጋ እንደሆነ፣ ይህን ይዞ የተገኘ ሰው ላይም እርምጃ እንደሚወሰድበት ነው ነዋሪዎች የሚናገሩት። በደብረ ታቦር ከተማ ሆቴሎችና ሌሎችም አገልግሎት ሰጪዎች ዝግ እንደሆኑ የሚናገሩት ነዋሪዎቹ ካለፉት ቀናት በተሻለ ነዋሪዎች ህጉን አክብረው መንቀሳቀስ እንደጀመሩም ያስረዳሉ። ከዚህ ቀደም ግን ሰዎች በነጻነት መንቀሳቀስ አይችሉም ነበርም ይላሉ። የአማራ ክልል ሁኔታ መረጋጋት ማሳየቱን ተከትሎ የሰብአዊ ድጋፍ ለሚፈልጉ ሰዎች ተደራሽ ለማድረግ እንቅስቃሴዎችም ተጀምረዋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በተፈጠረው ግጭት ሳቢያ ለደረሰው ሰብአዊ ቀውስ ድጋፍ ለማድረግ እንቅስቃሴ መጀመሩን በሰጠው መግለጫ አስታውቋል። ማህበሩ ለጋሾች ለሰብአዊ ቀውሱ የሚል የምግብና ቁሳቁስ ድጋፍ እንዲሁም የደም ልገሳ እንዲያደርጉለት ጭምር ነው የተማጸነው። በግጭቱ ሳቢያ በክልሉ ምን ያህል ሰብአዊ ቀውስ እንደተፈጠረ ዝርዝር መረጃ እንዳላገኘ የተናገረው ማህበሩ በክልሉ ለሚንቀሳቀሱ ሰራተኞች የደህንነት ጥበቃ እንዲደረግላቸውም ጠይቋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች ቡድን ዓለም አቀፍ ኮሚሽን በአማራ ክልል ከተጣሉ አስቸኳይ ጊዜ አዋጅ ጋር በተያያዘ የኢትዮጵያ መንግስት የሚወስደው የህግ ማስከበር እርምጃ ተመጣጣኝ እንዲሆን አሳስቧል። ኮሚሽኑ በአገሪቱ ሰሜን ምዕራብ በተለይ ደግሞ በአማራ ክልል እየተባባሰን ያለው የጸጥታ መደፍረስ አሳስቦኛል ያለ ሲሆን የመንግስት ህግ የማስከበር እርምጃም ተመጣጣኝ እንዲሆን ጠይቋል። ኮሚሽኑ በአማራ ክልል የተከሰተውን ግጭት በቁጥጥር ስር ለመዋል የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ማወጁን አስታውሶ ከዚህ ቀደም ተፈጻሚ ሆነው በነበሩ የአስቸኳይ ጊዜ አዋጆች ወቅት የሰብአዊ መብት ጥሰቶች ይፈጸሙ ነበረም ብሏል። በመሆኑም የባለሙያዎቹ ቡድን በሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ አራት መሰረት መንግስት ይህንን የአስቸኳይ ጊዜ አዋጅ ሲያስፈጽም የሚወሰዱ እርምጃዎች የአስፈላጊነት፣ የተመጣጣኝነትና የአንድ ወገንን ለይቶ ያለማጥቃት መርሆዎችን መከተል እንዳለባቸውም አሳስበዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች ቡድን በዚህ ግጭት ውስጥ ተሳታፊ የሆኑ አካላት በሙሉ የሰብአዊ መብቶችን እንዲያከብሩና ግጭት አቁመው ልዩነቶቻቸውን በሰላማዊ መንገድ ለመፍታት እንዲጥሩም አሳስበዋል። ይሄ ባለሙያዎች ቡድን የሰሜን ኢትዮጵያው የእርስ በርስ ጦርነት ከተጀመረ አንስቶ በአገሪቱ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በገለልተኛነት እንዲመረምር በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ኃላፊነት እንደተሰጠው ይታወሳል። ውድ የሐረሪ ሚዲያ ቤተሰቦች፣ ይህንን የአማራ ክልል ቀውስ መረጋጋትን ተከትሎ ነዋሪዎች የሰጡትን አስተያየትና የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን የሰጠውን ማሳሰቢያ አስመልክተን ያዘጋጀንላችሁ ልዩ ዘገባ እዚህ ላይ ያበቃል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌሎች ዘገባዎቻችን ዳግም እስከምንገናኝ ድረስ መልካም ኑሮ እየተመኘን እዚህ ላይ እንሰናበታችኋለን።